እነዚህን እንደ በረዶ የሚዘንቡ እንደ መብረቅ የሚምዘገዘጉ ተተኳሾችን የሰራቸው የአሜሪካው ሚሳኤል አምራች ሎክሆድ ማርቲን ኮርፖሬሽን አሊያም ራይትዊን ኩባንያ ወይም የሰሜን ኮሪያ ዘግዛጊ ተተኳሾችን የሚያመርቱት ድርጅቶች አይደሉም ላለፉት ሀያ ዓመታት አሳቻ ሰዓትና ወቅት እየጠበቁ የእስራኤልን ሰማይ ሰንጥቀው ከጽዮናውያኑ መንደር ውስጥ የሚያርፉትን እነዚህን ሮኬቶች ያመረታቸው ስመጥር የማብለያ ተቋም አይደለም ከሁለት አስርታት በላይ የዓለምን የዜና ሞገዶች ከተቆጣጠሩት በእስራኤል ሰማይ ላይ ከተመላለሱት ከእነዚህ ሮኬቶች ጀርባ አንድ የኬሚስትሪ ምሩቅ አለ ክሮኬቶቹ ብቻ ሳይሆን ከሐማሱ የአልቃሲም ብርጌድ ጀርባም ይሄው ሰው አለ ሰውየው መሐመድ ዳኢብ ኢብራሂም ማስሪ ይባላል አሳጥረው ሲጠሩት መሐመድ ዳኢፍ ይሉታል የጋዛው ሰው ዳኢፍ የዓለምን አይንና ጆሮ ጋዛና እስራኤል ላይ እንደሆነ ያደረገው ኮማንደር በእስራኤል የአየር ጥቃቶች አንድ ጊዜ አይኑን ሌላ ጊዜ እግሩን የተነጠቀው አዛዥ የቴልቪቭ የደህንነት ተቋማት አስማተኛው ሲሉ የሚጠሩትና ደጋግመው የሳቱት ይህ ሰው ከአንዲት ፎቶግራፍ ውጪ ምንም ምስል የለውም አለቃው በስልኩ ላይ በተጠመደ ፈንጂ ሲሞት ካስተዋለ ወዲህ የሞባይል ስልክ ተጠቅሞ የሚያውቀው መሐመድ ዳኢፍ እስራኤልን ያንቀጠቀጠ ጋዛን ያስቀጠቀጠ ኦፕሬሽን ከጀመረ 15 ቀናት አልፈዋል ከዚህ ሁሉ ጥቃትና መጠቃት ጀርባ ያለው ዳኢፍ እንደ መንፈስ አባቱ አህመድ ያሲን እሱም በዊልቸር ላይ ተቀምጦ በመራው ኦፕሬሽን በመካከለኛው ምስራቅ አዲስ ቀውስ ተፈጥሯል የቲያትር ምሩቁ ዳይፍ ኮሜዲያኑ ተዋናይ እንዳልተባለ አሁን እስራኤልና ፍልስጤምን የትራጀዲ መድረክ አድርጓቸዋል Israel's biggest ever ለዚህ ሁሉ ዕድመትና ዕልቂት መነሻ የሆነው የጥቅምት ስድስቱ ጥቃት አቀነባባሪ መሐመድ ዳኢፍ ማን ነው እግሩንና አይኑን ብቻ ሳይሆን ሚስቱንና ልጆቹን ያጣባቸው የእስራኤል ጥቃቶች እንዴት ያሉ ነበሩ በአንዲት ዊልቸር ላይ ተቀምጦ አርባ ሺህ ሰራዊት የሚመራው ዳኢፍ ማን ነው የዓለም መገናኛ ብዙሃን የሐማሱ ቁልፍ ሰው እያሉ የጠሩት ፖለቲከኞች የጋዛው ኮማንደር ሲሉ የሚተነትኑት ዳኢፍ እንግዳው በሚል ቅጽር ስም የሚታወቀው ይህ ሰው ማን Mohammed Dave, Hamas mastermind. The mastermind of the Hamas attack. በእርግጥም መሐመድ ዳይፍ ቁልፍ ሰው ነው የእስራኤል የደህንነት ተቋማት ብዙ በጅተው ብዙ ሰው አሰማርተው መፈለግ የጀመሩት ገና ከ 990 ዎቹ ጀምረው ነበር አሁን የ58 ዓመቱ ጎልማሳ ሆኗል እሱን በተገኘበት ለመግደል መመሪያ ከወጣ 29 ዓመታት ያለፉ ቢሆንም እሱ ግን አሁንም በህይወት አለ ለዚያውም የወቅቱን የዓለም ጉዳይ የሆነውን የሐማስን ወታደራዊ ክንፍ እየመራ አለ እስራኤላውያን ግን እሱን ሳይገሉ ወይም ሳይዙ ዘጠኝ ጠቅላይ ሚኒስትሮችን ቀያይረዋል በጋዛ ስደተኞች ካምፕ ውስጥ ከ ምንት ዓመታት በፊት የተወለደው ዳይፍ ወላጆቹ ዝቅተኛ ገቢ ያላቸው ከኢየሩሳሌም ተፈናቅለው ወደ ጋዛ የወረዱ ምንዱባን ነበሩ እጃጠራቸው ቤተሰቦቹ ትምህርቱን ደጋግሞ እንዲያቋረጥ ቢያደርጉትም እሱ ግን የቀለም ቀንድ ነበር እውቀት ፈጠና የምትገባው ባለ ብሮህ አእምሮ ትምህርቱን እያቋረጠ ወላጆቹን ያግዝ የነበረው አባቱ የጋዛ ነዋሪዎች ልብስ እየሰፉ በአነስተኛ የዶሮ እርባታ ሥራ ላይ እያሳለፉ ሲኖሩ እሱ በሹፍርና ዕቃዎችን ን በማመላለስ ያግዝ ነበር ስለ ጉዳዩ ለዘ ኢኮኖሚስት አስተያየት የሰጥ አብሮ አደጉ ጥሩ ልብ የነበረው ደግ ማንነትን የታደለ ጨዋታ አዋቂ ነበር ይለዋል መሐመድ ዳኢፍ በያዝ ለቀቅ የጀመረውን ትምህርቱን ገፍቶበት በጋዛ እስላማዊ ዩኒቨርሲቲ ቲያትር ተምሮ በቢኤ ዲግሪ መመረቁን ስለ እሱ የተጻፉ ድርሳኖች አስረዳሉ የተዋጣለት ተዋናይ ሆኖም ታሪካዊ ተውነቶችን በጋዛ አዳራሾች ውስጥ አሳይቷል በዚህም ኮሜዲያኑ ተዋናይ የሚል ቅጽልን አትርፏል በአስቂኝ ተውኔቶቹ ጥርስ በማያስከድኑ የሚያስታውሱት ሰዎች ጉምዛዛውን የፖለቲካና ውትድርና ዓለም ተቀላቅሎ እንዲህ ያለ ምድር አንቀጥቅጥ ሰው መሆኑን ሲያዩ ይገረማሉ እሱን ከቲያትር መድረክ ላይ አውርዶ በጦር መድረክ ያሰለፈው ግን በ989 ያጋጠመው ክስተት ነው በጋዛ ሁለት የእስራኤል ወታደሮች መገደላቸውን ተከትሎ የቴልቪቭ ሰዎች ወጣቶችን ከፍልስጤም ሰብስበው አሰሩ ከእነዚህ ውስጥ አንዱ መሐመድ ዳኢፍ ነበር በእርግጥ ከዚያ በፊት ኑሮን ለማሸነፍ ደፋ ቀና የሚለውን ዳይፍን ሐማስ መልምሎታል ንቅናቄውን በህቡ የተቀላቀለው የሁለት ዓመት ወጣት እያለ ነበር ፖለቲካ ውትድርና ነጻነት እስራኤል ወረራ ፋታ ሐማስ ወዘተ የሚሉ ፅንሰ ሀሳቦችን ማውጣትና ማውረድ የጀመረውም ከዚያን ጊዜ አንስቶ ነው በዩኒቨርሲቲ ቆይታው አልአይደም የተባለ የቲያትር ክበብ አቋቁሞ እነዚህን ጉዳዮች በጥቂቱ ቢሆን ማስተጋባት ጀምሮ ነበር እስራኤላውያኑ ያለ ያለ ህግ 16 ወራትን ሲያስሩት ግን ባሰበት በከርቼሌ ህይወቱ ፖለቲካዊ ክርክርና ውይይት አበዛ ምን ይሻለናል ለየትኛው ቅድሜ ንስጥ ለጸሎት ለጂሃድ ወይስ ለትጥቅ ትግል የሚለውን ከእስር ቤት ተጋሪ ፍልስጤማውያኑ ጋር መከረ ዘከረ ተከራከረ ወደ እስራኤል ተወስዶ በእስር ቤት ውስጥ ከመግባቱ በፊት ሳቅ ጨዋታ የሚሆንለት ዳይፍ ከእስራት አስቀድሞ ጥርስ በማያስገድኑ ንግግሮቹ የሚታወቀው መሐመድ ኮስታራ ሆነ በጽዮናዊነት ላይ ስር የሰደደ ጥላቻ በእስራኤል ላይ የከፋ ቂም ቋጠረ ከእስር በተለቀቀ በአጭር ጊዜያት ውስጥ ከሌሎች ጓደኞቹ ጋር ሆኖ አልቃሲም ብርጌድ የተሰኘ የሐማስ ወታደራዊ ክንፍ መሠረቱ ይህ ወታደራዊ ክንፍ አሁን እዚ አዲዲን አልቃሲም ብሪጌድስ የሚል ስያሜ አለው ይህ ስም የተሰጠው ሱሪያዊን የስልምና መምህርና የአረብ ብሔርተኝነት ታጋዩን ኢዚ አድን አቢዲ አልቃድርን ለማስታወስ ነው መሐመድ ዳይፍ ከእስር ከወጣ በኋላ የተመሠረተው የሐማስ ወታደራዊ ክንፍ 1500 ታጣቂዎችን ብቻ በአባልነት ይዞ ነበር አሁን ግን በምድር ላይ ጠንካራ ሰላይና ወታደር አላት ከሚባሉት አንዱ የሆነችውን እስራኤልን የሚገዳደር

የዚህ ጦር መሥራችና መሪ ዳይፍ አሁን ተወልዶ ባደገባት ጋዛ ውስጥ ይኖራል ለዚ ኢኮኖሚስት የመካከለኛው ምሥራ ጉዳዮችን የሚጽፈው ኒኮላስ ፓልሃም ስለ መሐመድ ዳይፍ የልጅነት ታሪክ ሲያትት ከአሁኖቹ የሀማስ መሪዎች ጋር በሜትሮች ርቀት ውስጥ አብሮ አደግ ነው ይላል ኒኮላስ ባለከባድ ሚዛን ፖለቲከኞች ያላቸው የወቅቱ የሐማስ መሪ የሐያስ ነዋርና የድርጅቱ ጸሐፊ መሐመድ ዳህላን ከልጅነታቸው ጀምሮ የዳይፍ ጓደኞች ነበሩ የእነዚህ ሰዎች ቤተሰብ የነዳይፍን ቤተሰብ በገንዘብ ይደግፍ እንደነበርም ጽፏል እናም መተማመኑ አብሮ ያደገ አብሮም ያለ ነው ሐማስን የተቀላቀለውና የተመለመለው በዛሬው አለቃው በዳህላን ነው የእስራኤልን መስፋፋት ሰፈራና ወረራ ተቃውሞ ታንክን በድንጋይ ከገጠሙትና የመጀመሪያውን ኢንቲፋዳ ካካሄዱት የጋዛ ወጣቶችም አንዱ ዳኢፍ ነበር እስራኤልን ለመፋለም ድንጋይ በመውረር የጀመረው ውጊያ አሁን ወደ ሮኬት ታድጓል ሮኬቶቹ እንዲመረቱና እንዲሰሩ የአንበሳውን ሚና እየተወጣ ያለው ዳኢፍ ነው የሐማስ ጦር አዛዡ ዳይፍ ለዚሁ ሥራ ብሎ ኬሚስትሪ ተምሯል ኮማንደሩ ለመጀመሪያ ጊዜ ያመረተው በቀበቶ ላይ የሚገጠም የአጥፍቶ ጠፊዎች ፈንጂ ነው በወርሃ ሚያዚ 1693 መሆላ ጀንክሽን ቦምቢንግ የሚል ስያሜ በሰጠው ኦፕሬሽን በቴል አቪቭ በኢየሩሳሌም ባሰማራቸው አጥፍቶ ጠፊዎች አማካኝነት አንድ ገሎ ዘጠኝ አቁስሏል ይህ ጥቃት የተፈጸመው መሐመድ ዳይፍ ባቀነባበረውና ገድሎ ማቾቹ ወገብ ላይ በቀበቶ ውስጥ ባሰሩት ፈንጂ ነበር እንዲህ ያሉ የአጥፍቶ መጥፋት ጥቃቶችን እየፈጸመ አስር ዓመታትን ለሚጠጋ ጊዜ የቆየው ዳኢፍና ባልደረቦቹ በ201 ግን ሮኬቶችን ወደ መሥራት ተሸጋገሩ እነዚህን ተተኳሾች የቃሲም ሮኬቶች ሲሉ ይጠሯቸዋል በዳኢፍ አስተባባሪነት ቲቶ ማሱድና ኒዳል ፋርሃት የተባሉ የአልቃሲም ብርጌድ አባላት በ201 የመጀመሪያዎቹን ሮኬቶች ሲያመርቱ እስራኤሎች መረጃው አልነበራቸውም ሐማስ ሮኬት እንደታጠቀ ያወቁት እነዚህን በአራት ኪሎ ሜትር ራዲየስ ውስጥ የሚተኮሱትን ተተኳሾች ጥቅምት 201 ወደ እስራኤል ሲያስወነጭፋቸው ነው ከዚያን ጊዜ ወዲህ ላለፉት 22 ዓመታት የሮኬት በረዶዎችን እያዘነበ ቀጥሏል በእርግጥ ሮኬቶቹ ኢላማ ለይተው የማይመቱ በዘፈቀደ የሚያርፉ ጠላትን ከመረበሽና ሰላማዊ ሰዎችን ከመግደል የዘለለ ወታደራዊ ውጤት የሌላቸው ናቸው በሚል ይተቻሉ ከብረት ከስኳር ከፖታሽየም ናይትሬት ከወዳደቁ እቃዎችና ከማዳበሪያ ተቀምሞ በቆርቆሮ ሲሊንደር ውስጥ እንዲብላላ ተደርጎ የሚዘጋጅ ሲሆን እያንዳንዱ ሮኬት ለማምረት ከ800 እስከ 1000 የሚደርስ ዶላር ይጠይቃል ይህንን ይዘን ከሁለት ሳምንታት በፊት ሐማስ ተኮስኳቸው ያላቸውን ሮኬቶች ብናሰላው ለ400 ሮኬት 40 ሺህ ዶላር የሚጠጋ ገንዘብ አፍስሶ እናገኘዋለን እስራኤል ግን ይህንን ጥቃት ተከትሎ ለተከፈተው ዘመቻ ከ6 ቢሊዮን ዶላር በላይ ገንዘብ ያስፈልጋታል ተብሏል እነ በነ ኢራንና ሰሜን ኮሪያ የግብአት አቅራቢነት ሮኬት እያመረቱ መተኮስ ከጀመሩበት ከ2001 ጀምሮ የዘንድሮን ሳይጨምር ከ1000 በላይ አቁስለው 200 የሚደርስ ሰው ገለዋል ሟቾቹ አብዛኞቹ ሰላማዊ ሰዎችና ሕፃናት ሲሆኑ እስራኤላዊ ያልሆኑ ዜጎችም ይገኙበታል በየትኛውም ቴሌቪዥን ታይቶ የማይታወቀው አንድም አይነት ቴክኖሎጂ የማይጠቀመው መሐመድ ዳይቭ ባሳለፍነው ጥቅምት ስድስት ማለዳ ጥቃት እንዲሰነዘር ትእዛዝ ከሰጠና ከተፈጸመ በኋላ بدم سويتشا مجلتش ستونبر تنبر سلاس سكن دبل مولاش ملكتو يا بارتايد سرعة ولا مش ويجا ويجاجم بلوال يوم الثورة الكبرى من أجل إنهاء الاحتلال الأخير ونظام الفصل العنصر الأخير في العالم يه يتعلق <applause> إنه مش الرشوة تورنة تمجم ريانو بارتايد إن إمنادر زمتشانو زمتشاو يا الأقصى ما قبل يميل سيامي ይህ የአልአክሳ ዘመቻ የምድራችንን አፓርታይድ ስርዓት የምንነቅልበት ነው እስራኤል በአየር በምድር የምትፈልገውን መሐመድ ዳይፍን በተገኘበት እንዲገደል መመሪያ ከሰጠች 28 ክረምቶች አልፏል የቴልቪቭ ደህንነቶችና ቴክኖሎጂ ከሐማስ መስራችና መሪ አሕመድ ያሲን ጀምሮ እስከ ተተኪያቸው አዚዝ ድረስ ገለዋል ዳይፍ ግን አልተገኘም በእርግጥ ደጋግመው ስተውታል አቁስለውታል አካሉንም ነጥቀውታል የእስራኤል የስለላ ተቋማት ዝነኛው ወይም ዘሌጀንደር እያሉ የሚጠሩትን ዳይፍን በሕይወት ያለው ሰማዕታችን ሲሉ ይጠሩታል ምክንያት አላቸው በተደጋጋሚ ገድለነዋል ብለው ሲነሱ ጨርሰነዋል ብለው ሲመለሱ እሱ ግን አሁንም በሕይወት መኖሩን በማረጋገጣቸው ነው አምስት ጊዜ ከእስራኤል የአየር ጥቃቶች አመልጧል ዳይፍን ለመጀመሪያ ጊዜ ለመግደል የተሞከረው በ996 ነበር ዳይፍ ከሌሎች ባልደረቦቹ ጋር ባለበት ወቅት የአንደኛው ሰው የእጅ ስልክ ፈነዳ አይሁዳውያኑ በሞባይሉ ላይ ያጠመዱትን ፈንጂ ተኩሰው ጓዶቹን ገደሏቸው እሱ ተአምር በሚባል መልኩ አመለጠ ከዚያን ጊዜ ወዲህ ሞባይልም ሆነ ሌላ ምንም አይነት ቴክኖሎጂ አይጠቀምም በ202 በጋዛ ከተማ ላይ በመኪና እየተንቀሳቀሰ እያለ በእስራኤል አየር ኃይል መኪናው ተደብድባ ሁለት ጠባቂዎቹና አንድ ረዳቱ ተገደሉ እሱ ግን አንድ አይኑንና አንድ እግሩን ገብሮ ተረፈ የሐማሱ ዕውቅ ሀኪም ዶክተር አዚዝ ካደረገለት የረዥም ጊዜ ሕክምና በኋላ ልክ እንደ መንፈስ አባቱና የሐማስ መስራቹ አሕመድ ያሲን እሱም በዊልቸር ላይ ተቀመጠ ላለፉት አንድ ዓመታትም የሐማስን ወታደራዊ ክንፍ የሚመራው በአንድ አይኑ እያነበበና እየተመራመረ በዊልቸር ላይ ተቀምጦ ነው በ2006 የተማረበትን ዩኒቨርሲቲ ሊጎበኝ በሄደበት ወቅት የእስራኤል አየር ኃይል አንድ ቶን ቦምብ በዩኒቨርስቲው ላይ ሲጥል ለጥቂት አመልጧል። በዚሁ ዓመት ሐምሊ ላይ የሐማስ አመራሮችን ለስብሰባ በተቀመጡበት ወቅት የእስራኤል ኤፍ የአየር ኃይል ቦምብ ጥሎ ሌሎችን ሲገድል እሱ ቆስሎ ተረፈ በዚህም ለጸና ህመም ተዳርጎ ወታደራዊ ኃይሉን ሌላ ባልደረባው እንዲመራ አድርጎ ነበር በ2014 ነሐሴ ወር ላይ የገጠመው ግን የከፋ ነው የእስራኤል አየር ኃይል ጋዛ በሚገኘው መኖሪያ ቤቱ ላይ ድብደባ አካሄደ የ27 ዓመት ሚስቱንና ሁለት ልጆቹ ተገደሉበት እሱ ግን ተረፈ ሁለቱ ልጆቹ የሰባት ወራት ሕፃንና የሦስት ዓመታትን ቦቀቅላ ነበሩ እስራኤሎች ዳይፍን ገደል ነው ብለው ሪፖርት ቢያደርጉም በኋላ ላይ ግን አለመሞቱን አረጋግጠናል ሲሉ አስተካክለዋል የግድግዳ ዘቦችን ማፍረስ በሚል ዘመቻም ከሁለት ዓመታት በፊት በግንቦት ወር 2021 ላይ ይኸው የእስራኤል አየር ኃይል ዳኢፍን ለመግደል በአንድ ሳምንት ውስጥ ሁለት ጊዜ ጥቃት ሰንዝሯል በሁለቱም አጋጣሚዎች ያመለጠው ግን በጥቂት ደቂቃዎች ልዩነት ነው መሐመድ ዳይፍን ከቅርብ ቤተሰቦቹና ከጥቂት የሐማስ መሪዎች ውጪ በአካል የሚያገኘው ሰው የለም ጋዛ ውስጥ እንዳለ ቢታመንም የታ አካባቢ እንደሚኖርም አይታወቅም በተደጋጋሚ ብዙ ጊዜ ማረፊያውን ይቀያይራል የሚባልለት ዳይቭ ባመሸበት አያድርም ባረፈደበት አይውልም ለዘመናት በአንድ ፎቶ ብቻ ይፈለግ የነበረው ዳይቭ ከቅርብ ጊዜ ወዲህ የተጨመሩ ሶስት ፎቶዎችም ይፋ ተደርገውበታል አንዱ በጣም የልጅነት ገጽታውን የያዘ ሌላኛው ጭምብል አድርጎ የተነሳው ነው የእስራኤል ደህንነቶችም ቢሆኑ ዳይፍን የሚያሳይ የረባ ፎቶግራፍ የላቸውም መሐመድ ዳይፍ ለደህንነቱ ከሚያደርገው ጥንቃቄ የተነሳ በእናቱ ቀብር ላይ እንኳን አልተገኘም ይላሉ በ2011 ወላጅናቱ ህይወታቸው ሲያልፍ ሁሉም የሐማስ መሪዎች ተገኝተው ሲቀብሯቸው እሱ ግን አልተሰናበታቸውም የሚሉ ጽሁፎች አሉ ግን ደግሞ የሽማግሌ ልብስ ለብሶና እንደ አዛውን ታሸርጦ ተገኝቷል ይላሉ ሚዛን የሚደፋው ግን ሰውየው አልተገኘም በየትኛውም ህዝባዊ ቦታ ላይ ተገኝቶ ማያውቅም የእስራኤል ደህንነቶችም እሱን መያዝ ፎቶ ማንሳት አሊያም መግደል የተሳናቸው በዚህ ምክንያት ነው ይላሉ እሱ አሰልጥኖና አስታጥቆ የሚያሰማራቸው ወጣቶች መርቶና ብላልቶ የሚተኩሳቸው ሮኬቶች ግን የእስራኤልን ሰማይ እያረሱ የአይሁዳውያኑን መንደር እየቆራረሱ አሉ በዚህ አጸፋ ደግሞ የእሱ ምድር ጋዛ ትቀጠቀጣለች

በተደጋጋሚ ሞቷል እየተባለ የተነገረለት በሕይወት ያለው ሰማዕት አሁን ዓለምን ለሁለት የከፈለውን ጥቃት ከጀመረ ሁለት ሳምንት አልፎታል ገደል ሲሉ ህልውይ ሞተ ሲሉ ትየዳነ ዛሬም አለ ዳይፍ የአረበኛ ስያሜ ሲሆን እንግዳው የሚል ያማርኛቻለሁ በእርግጥም ይህ ለእስራኤል ደህንነቶች እንግዳ በሆነ መልኩ ሊገደልም ሊያዝም ያልቻለው መሐመድ ዳይብ ኢብራሂም ማስሪ አሳዳጆቹ እጅ ሳይገባ 28 ሮው መዳኖች አልፈዋል። የዘንድሮውን ያልፈዋል ወይ የሚለውን ግን የእስራኤል ጦር ጋዛ ከገባና አሳከዋለሁ ብሎ የዛተውን ኦፕሬሽን ካካሄደ በኋላ የሚታይ ይሆናል መልካሙን ሁሉ በመመኘት በዚሁ ተሰናበትም